የከፍተኛ ትምህርት ተቋማት ዕውቀት የሚቀሰምባቸው ክህሎት የሚዳብርባቸውና አመለካከት የሚገነባባቸው ናቸው። ተማሪዎች ከሚያገኙአቸው ዕውቀት በተጓዳኝ ራሳቸውን የሚያገኙበት ቀጣይ የህይወት ምዕራፋቸውን የሚያቅዱና የሚመለከቱበት ጭምር ነው። አጋዥ ነገሮች ያስፈልጋሉ። አጋዥ ነገር አንደኛው ምን አይነት ኢንቫይሮንመንት ውስጥ ነው የምገባው የሚለውን በሶስት ነገር ሊያቅ ይገባል ይባላል። አንደኛው አስተዳደራዊ ሁኔታዎችን ማወቅ አለበት። ሁለተኛው የመምህራንን ሁኔታ ማወቅ አለበት። ሶስተኛው ደግሞ ተማሪነቱን ራሱ ሰልፍ ዲፋይን ማድረግ መቻል አለበት። ታዲያ ባለፉት 6 ዓመታት በዩኒቨርሲቲዎቻችን አልፎ አልፎ የሚታዩት ተግባራት ከዚህ በተቃራኒ ነበር። ምንም እንኳን አሁናዊ ከፍተኛ ትምህርት ተቋማት በአንጻራዊነት ሰላማዊ እንቅስቃሴዎች ቢታዩም የነበሩት ችግሮች ግን የስጋት ስፍራ ሲሆኑ ተስተውሏል። ሂደቱ የዩኒቨርሲቲ አመራርና መምህራንንም ጭምር ጭንቅ ውስጥ ከቶ ያለፈ ነበር። የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ታፈረ መላኩ እነዚህን ችግሮች ከነ መፍትሄዎቻቸው በመጽሐፋቸው ከትበውታል። የዩኒቨርሲቲዎቻችን አሁናዊ ሁኔታ በሚለው መጽሐፍ የረጅም ጊዜ የተሳሳተ የትምህርት ስርዓት አካሄድ በአጭር ጊዜ ትልቅ ጥፋት ማስከተሉን አስቀምጠዋል። ያለፍንባቸው ሁናቴዎች በጣም መልካም ነገሮች ነበሩ፣ በብዙ መንገድ ማለት ነው። እና እነሱን ሳናስባቸው እያወደምናቸው እንደገና ሌላ አሜኬላ የሆኑ ነገሮች፣ በጣም እሾህ የሆኑ ነገሮችን እንደገና ሳናስበውም ቢሆን ኢቭን በትምህርት ስርዓቱም ቢሆን ሳይቀር እየተከልነ ልጆችን አስተማርናቸው ብዬ አስባለሁ። እኔ ነው የሚለው ዛሬ ያለው ልጅ እንጂ ሀገሬ ብሎ አይደለም የሚያስበው። እኔ እያለ ያደገ ትውልድ ስለ ራሱ ብቻ የሚኖር ትውልድ አረመኔ መሆኑ አይቀርም፣ ምክንያቱም ሰልፊሽ መሆኑ አይቀርም። ስለዚህ ጭካኔውም ዝም ብሎ የሚመጣው ዝም ብሎ የተወለደ አይደለም እና ስለ ሀገር ፍቅር፣ ስለ ህዝብ፣ ስለ ወገን የምታስብበት ፖለቲካው ስርዓትም ብዙም አልጋበዘን። የትም ስራ በዚያ መንገድ ላይ በጣም ፕራክቲካል በሆነ መንገድ ልጆቻችን ላይ አልቀረጻቸውም እና አንዱ ትልቁ ተግዳሮት እሱ ነው ብዬ አስባለሁ። ለጥፋቱ ከመንግስት እስከ ማህበረሰቡ፣ ከምሁራን እስከ ዩኒቨርሲቲ አስተዳደርና ተማሪዎች ጭምር ድርሻ ሊወስዱ እንደሚገባ ተቀምጧል። ምንም እንኳን ጥቃቅን የአካዳሚ ችግር አልፎ አልፎ ቢታይም ለሰላም እጦቱ ዋና ምክንያቶች ግን ውጫዊ ጉዳዮች እንደሆኑ ይነሳል። ሆኖም ምሁራን በተሻለ የሀሳብ ብዝሃነት የተሳሳተውን አካሄድ ጭምር መግራት ይገባቸዋል። የሀሳብ ብዝሃነት ላይ እንኳን መሸከም አልቻለም፣ እውነት ለመናገር እኛ ራሱ ምሁራን ማለት ነው። እንዲያውም እኛ የምንነዳው ብዙ ጊዜ በፖለቲከኞች ነው፣ ግን አልነበረም። እንደዛ መሆን አልነበረብን። ፖለቲከኞችን ምንገራ መሆን ነበረብን በእርግጠኝነት ማለት። ምክንያቱም በወረቀት ረገድ ካየኸው የተሻለ ወረቀት ያለው የተሻለ የትምህርት ደረጃ ያለው ዩኒቨርሲቲ ነው ያለው። ስለዚህ ፖለቲከኛውን አክቲቪስቱን መግራት የምንችለው እኛ ነበር፣ የተሻለ ሀሳብ እየሰጠን ማለት ነው። ክፉ ሀሳብ ሲያመጡ ሌላ ትልቅ በጎ ሀሳብ ጥለንባቸው ስንሞግታቸው ያን ክፉ ሀሳብ ሳይወዱ በግዱ ማህበረሰብ ይጥልባቸዋል። እነሱም ቢሆን ይጥሉት ነበረ ግን ማስጣል አልቻለም። እውነት ለመናገር የሳይንስና ከፍተኛ ትምህርት ሚኒስቴርን ጨምሮ ሁሉም ዩኒቨርሲቲዎች ላይ በሀሳቡ ላይ ቁመው መከራከር አለባቸው ብዬ አስባለሁ። የሚገዙት ሀሳብ ይኖራል፣ የማይገዙትም ሀሳብ ይኖር ይችላል። ከዛ የተሻለ ገና ሀሳብ እንዲመጣ ግዲስ እድል ይፈጥራል ብዬ አስባለሁ። ቁመው ሁሉም ሰው የተሻለ ነገር እንዲያመጣ በጣም ይገፋፋል ብዬ አስባለሁ። የዚህ አይነት ጽሁፎች እንዲጻፉ ያስፈልጋል። እውቀት የሚተላለፈው እንደዚህ ማስታወሻዎች ሰነድ እየሆኑ ሲተላለፉ እዛ እውቀት ውስጥ ጥሩ ነገሮችንም እንማራለን የምናስቀጥላቸውን፣ መጥፎ ነገሮችንም እንማራለን እንዳይደገሙ የምናደርጋቸውን። ዶክተር ታፈረ ያደረገውን አይነት ስራ ሌሎችም የኢትዮጵያ ዩኒቨርሲቲ ምሁራን በተለያዩ ፐርስፔክቲቮች ነገሮችን እያዩ ጽሁፍ የሚያደርጉ ከሆነ ዩኒቨርሲቲዎች ውስጥ ሰላማዊ መማር ማስተማርን አስጀምሮ እንዴት ዘለቄታዊ አድርጎ ማስቀጠል ይቻላል የሚለውን እንማራለን። አንዱ ዩኒቨርሲቲ ውስጥ የተፈጠረን ነገር ሌላ ዩኒቨርሲቲ እንዳይፈጠር ለማድረግ አንዱ ዩኒቨርሲቲ ውስጥ የተጀመረ እና ውጤት ያመጣ መልካም ነገርን እንደ ተሞክሮ ወስዶ ሌላ ዩኒቨርሲቲ ወስዶ ከማድረግ አንጻር ጥሩ ጅምር ነው። የሳይንስና ከፍተኛ የትምህርት ሚኒስቴር በየጊዜው የነበሩ የሰላም እጦትን በተለያዩ መንገዶች ለመፍታት ሲሞክር ቆይቷል። በአንጻሩ ዛሬ ላይ ያለው የዩኒቨርሲቲዎች ሰላም ከተለያዩ ምክንያቶች አንዱ በአሰራር ጭምር ችግሩን ለመፍታት የተካሄደበት ርቀት እንደሆነ ይገመታል። የመጣው ሰላም ዘላቂነት እንዲኖረው ደግሞ በርካታ ስራዎች መሰራት ይገባቸዋል። ልክ አንድ ተክል እንደምት የቃኘኸው የገራኸው በጣም ቀጥ ያለ ተክል እንደምታደርገው ሁሉ ላይ ከታች ጀምረ እስከ ላይ ድረስ መስራት አለበት። ታች ከተጣመም ወደ ላይ ሲመጣም ለማቃናትም ከባድ ነው። ከታች ከላይ ማጣመን ከላክነው ነገ ማልዳ ሂዶ የሚፈጥረው ትውልድ ደግሞ ያኛው የጣመመ ትውልድ ነው የሚሆኑና ሁሉንም ላይ አድሬስ ለማድረግ መፈልገና ማህበረሰቡም ቢሆን እንደ ማህበረሰቡ ህዝቡ የኢትዮጵያ ህዝብ ከትናንትና ታሪክ ቆም ብሎ ማየት እንዳለበት ኢንስቲትዩሽናል የሆነ ስትሮንግ ኢንስቲትዩሽን መገንባት ኢንስቲትዩሽናል ቫልዩን ማስቀመጥ። ኢንስቲትዩሽናል ቫልዩ ማለት አንተ ይህን ካላረክ ይህን ትደረጋለህ የሚል ይሄን አንተ ለምሳሌ ክርስቲያን የሆነ ሰው የሚያደርገው ነገር አለ።
ሙስሊም የሆነ ሰው የሚያደርገው ነገር አለ አይደል? ልክ እንደዚያ ሁሉ ምናምንበት የየራሳችን ቫልዩ እንዳለን ሁሉ በአካዳሚክ ተቋማትም ቢሆን የአካዳሚክ ተቋም ቫልዩ መኖር መቻል አለበት። ተማሪዎቻችን በተመጠነ ስርዓተ ትምህርት ውስጥ አልፎ ነው ዲግሪ ይዘው የሚወጡት። ያ የተመጠነ ስርዓተ ትምህርት በሰዓት የሚቆጠር ነው። ያንን ጊዜያቸውን የሚወስድባቸውን ሌላውን ነገር ራሳቸው ታግለው ይሄ አይጠቅመኝም ለኔ ነገ የሚጨምርልኝ ነገር የለም ብሎ ካልተው ውጤታማ መሆን ስለማይችሉ ተማሪዎች ላይ የአመለካከት የአስተሳሰብ ግንባታ ስራን ከአሁን በፊት ከምንሰራው በተጨማሪ ስርዓተ ትምህርት ውስጥ አስገብተን የጋራ ኮርሶች ውስጥ ማስቀምጠን ህሊናን የሚገነቡ እይታን የሚያሰፉ ስለ ሀገር ስለ አካባቢ የሚያሳውቋቸውን ኮርሶችንም ጨምረን እየሰራን ነው የምንገኘው። ሚኒስቴሩ ከተማሪዎች ባሻገር ለሁሉም የዩኒቨርሲቲ አመራርና ማህበረሰብን የሚመለከቱ አሰራሮችን እየዘረጋ ሲሆን በአመለካከት ላይም ሰፋፊ ስራዎችን እየሰራ መሆኑን አስታውቋል።